አሽሩካ ቻናል ህዋቱ አሽሩካ ነፍጠኛው አሽሩካ ሄሊኮፕተር ሁለት ከዛው ነው አሉ። ምናምን ምናምን ምን ያል ተባል ነው ነገር አለ። እሺ ወይዘሮ ማኛው እንዴት ነሽ ታዲያ? ኧረ እባክሽ እስቲ እንፈትፈተዋ ይመቻቹ። ሰላም ሰላም ምርጦች እንዴት ናችሁልኝ? ባላችሁበት ሰላምና ፍቅር ይሁንላችሁ። በዚህ ቪዲዮ ጀላችሁ የመጣሁት ሀገራዊ ጉዳዮች ጋር የተያዙ ነገሮችን እናወራለን። በተለይም ደግሞ ከጥላቻ ንግግር ጋር የተያዙ ነገሮችን እናወራለን እና የጥላቻ ንግግር ይቁም በማለቴ ከዚህም ከዛም ስም እየተሰጠኝ ነው። እስቲ እንቃኘዋለን። እንግዲህ ማን ታደርገዋል? ያው ቪዲዮ እንደተለመደው ቁም ነገር ያዘለ ነው። አንዳንድ ነቆራ ምናምን የማይመቻቹ ሰዎች ካላችሁ ውድ ተከታታዮቼ ይህ ቪዲዮ ለእናንተ አይመከርም። ዘና ፈታ ያላችሁ ፍትፈታ የናፈቃችሁ ካላችሁ ግን ይመቻቹላል። እንደምታስተውሉት በሰሞኑ ሁለት ወሳኝ ቪዲዮዎችን ሰርቻለሁ። ይሄም ደግሞ ከጥላቻ ንግግር ጋር በተያያዘ ነው። ይሄም YouTube ባወጣው ህግ መሰረት በተለይም June 2019 ላይ ባወጣው ህግ መሰረት በተለይም የሌላውን ብሄር መሰረት ያደረገ የጥላቻ ንግግር ተገቢ ስላልሆነ እንደዚሁም ደግሞ እሷ መታስቦካው እረዷቸው ግደሏቸው እያለች ተገቢ ያልሆነ የጥላቻ መልእክት በማስተላለፏ ተናገሪያታለው። ሰሞን እናንተው ጨርሱት። ካሁን በኋላማ ስማቸው ራሱ አይነሳም በኔ ቻናል። እና በሷ በኩል ያሉ ሰዎች እንግዲህ ነፍጠኛ የሚል ስም ሰጥተውኛል። እሺ ነፍጠኛው አሽሩካ ይቀጥላል። በዚህ በኩል ደግሞ ያለው ጥላቻን እየተናገርክ ነው? አዎ ጥላቻ እሱም ተናግሯል አምኗል። እንግዲህ እንደዚህ ብለው ሲናገሩኝ እኔም እንዲብዬ መልሳለሁ። ምን ታመጣለ? እንዲያውም ባገኘ ኖሮ ጣሊያን በሆን ኖሮ ቀጠቀጣለሁ ሁላ ብሎኛል። ብዙ ብዙ ነገርም ተናግሯል። ይናገር ከእንደዚህ አይነት ሰዎች የሚጠበቅ ነገር ነው። ምክንያቱም እነዚህን ሰዎች ስናገር መጀመሪያ ከፍተኛ ነገር ሊፈጠርብ ይችላል። ተዋሽሩካ ተናገር ምናትበል ሚሉ ሰዎችም አጋጥመውኛልና ምንም አይደለም እንችለዋለን። እና ህዋቱ አሽሩካም ታብያል። እኔ እኮ አማራ ስለሆንኩ ምን ስለሆንኩ ነው እንዴ የተባልኩ ያለው? እሺ ወይዘሮ ማኛው እንዴት ነሽ ታዲያ? ኧረ እባክሽ። ለማንኛውም ይሄንን ነገር የማነሳው የኔ አቋም ያለኝ ሰው ነኝ። ሲጀመር ታውቃላችሁ እኔ መለካቸው ነገሮችም አመለካከት መረዳዳት ሐሳብን ከማካፈል ይጀምራል የሚል ነገር ነው የማካፈለው። ሐሳብ ላይ ተመሰረተ ነገር ነው እንትን ምለው። እና YouTube ላይ መሰራቸው ነገሮች ፍቅር ግንኙነት ሞር መሰረት አርጌ ስካውን ድረስም የተለያዩ መፍቴዎችን ሰጥቻለሁ። በወሲብ ጉዳይም አውርቻለሁ አሁንም አወራለሁ። ይቀጥላል። ምንም ያስቆሜ ነገር የለም። በመሰራውና በማናገረው በማደርገው ነገር የማፈርሰው አይደለሁ። ምክንያቱም መጀመሪያ ምን አይነት ታርጌት መምታት እንዳለብኝ ምን አይነት ነገር ማሳካት እንዳለብኝ እንደ ግዜር ፍቃድ አስቤበት ከጓደኞቼ ከኔ የተሻለ ውቀት ካላቸው መጻፍት አገላብጬ ተመልክቼ አንብቤ ነው እንተንምለው። ራሴን እንዲያርጌ መጨረሻ ነኝ ምናም ብዬ እንደዛ አይነት ራሴን በዛ አይነት ስል ምስል ሰው አይደለሁ። እና ተልኮ ደግሞ እኔ መፎካከር ምወዳደረው ከነገው ማንነቴ ነው እንጂ ከሌላ ሰው ጋር አይደለም። የትላንት ማንነቴ የትላንት YouTube ላይ መለቃቸው ነገሮች ነበሩ የተሻሻሉ በተለያየ ነገርም እንትን ይያሉ ነው የሚሄዱት። እና የምትሰጡኝንም በስርዓት የምትሰጡኝንም ነገሮች ለማስተካከል እየሞከርኩ ነው። ቻናሌ ላይ በተለይ ደግሞ ኔጌቲቭ ነገሮች እንዳይመጡ ኮንስትራክቲቭ ይሆኑ ነገሮች እንዲመጡ ነው የምፈልገው። እነዛ ነገሮችን መቀጠልበታለሁ። ምንም የሚያስቆመኝ ነገር የለም። ተለፈለፋለ እኔ በጣም በጤና ዙሪያ በፍቅ በገንዘብ ዙሪያ እንዴት አርገው ራስን መለወጥ በሚቻለበት ዙሪያ ብዙ ብዙ ነገር አውርቻለሁ። ወደ 500 ቪዲዮ ይበልጥ ለቀቅያለሁ። አንተ ግን ከ500 ቪዲዮ ምናምን የተመለከትከው 10 የማይሞላውን የወስለወሲብ የለቀቅኩትን ቪዲዮ ነው። ለምን ጧትም ተከፍታለ ስለሱ ነው ከሰዓትም ተከፍታለ ስለሱ ነው መታየው። እና አሽሩካ እኮ ስለወሲብ ነው የሚያወራው ረረረ ትላለ። ቀጥል በደም ኤው አስካውን 1.5 ሚሊዮን ምናምን ሆኗል። ይቀጥላል። አንተ ብቻ
ኤልኝ ላሉ ሌላ ምን ላሉ እንግዲህ አልፎ አልፎ ክሪቲክስ ሰጣለው መተቻቸው ነገሮች አሉ። ፈታፈታ ያረኩኝ ደሞ እንትን ላል እኔ ያስተላልፍኳቸው መልእክቶች ተጠቅማችሁ የራሳችሁን ህይወት የራሳችሁን የፍቅር ህይወት ያስተካከላችሁ ሰዎች አላችሁ እንዲ ቢየኔ ዝላይ ዘርዝሬ እንትን ስለማለል ነው። ፐርሰናሊ በጣም እዚ ዩቲዩብ ላይ አላመጣዋቸው ራሴን ጊዜ ነው ስጄ ብዙ ያወራዋቸው የማወራቸው ሰዎችም አሉ። እና ኢንተርኔት ላይ የተቀመጥኩት ትልቁ አላማዬ በማቀው በማስበው ነገሮች ሰው እንዲጠቀም አመለካከቱን እንዲቀይር ነው። እና ደግሞ እየዛገ ቆም ነገርም ሲበዛ ይመራል እኮ እንዴው ማረም ሲበዛ ይመራል አይደል እንዴ? ቀልቀል ያረገን ያጫወትን ነው የተጓዝ ነው። ተለቆ ቸገር ደግሞ አሽሩካ ሰውን አይሳደብም አይዘረጥጥም አያንቋሽሽም። እና ይሄ ነገር ደግሞ ብዙዎች ሊያናድዳቸው ይችላል። እኔ ምን አከባይ ታዲያ ወነቱ ለመናገር እኔ እሷንም ስቃወም እሱንም ስቃወም እናንተ ለማስደሰት ባላንስ ለመጠበቅ ሳይሆን እነዚህ ሰዎች ኢንተርኔት ላይ ትክክለኛ የጥላቻ ንግግሮችን ስለሚያስተላልፉ እሷም ይገደሉ ምን ይበሉ ያለች ስለምትናገር ነው። እሱም የተለያዩ ብሄሮችን ያነሳ ስለሚዘረጥጥ ነው። እና ይሄ ደግሞ ተገቢ ነው ብዬ አላስብም። እንኳን ያንደ ማህበረሰብ ያንደም ብሄር ቀርቶ አንድንም ሰው እኔንም እዚ ኢንተርኔት ላይ መስደብ መብት አልተሰጠህም ነው። ይሄ ነው ቀላልና ግልጽ አማርኛው ማለት ነው። እና ለምን እንደሆነ እነሱ ላይ አተኮርኩት አንደኛ እዚ ዩቲዩብ ላይ ነው እኔ አብዛኛው ነገር እንተን የምለው። እና እዚው ላይ ዩቲዩብ ላይ ደግሞ ዋንኛ የሚባሉት ሰዎች እነዚህ ናቸው። ሌላው ተው ተከታይና እንተን ነው። እነዚህ ሰዎች መፍቴ ከተወሰደባቸው ምንጩ ላይ ነው እኔ ማተኩሩ። እና እኔ ምችለውን ነገር ደግሞ በማድረግ አፋችሁን ትይዛላችሁ ወይም ደግሞ ትለወጣላችሁ ብዬ ነው የማስበው። ከሰዎች ጉዳይ እንውጣና ወደ መሰረታዊው ሐሳብ እንመለስ። ለምንድን ነው ጥላቻ አስፈላጊ አይደለም? የጥላቻ ንግግር በተለይ ደግሞ ፖለቲካ ውስጥ ስንገባ አንዱን ብሔር ከሌላው ብሔር ከኛ ሀገር ጋር ስንመለከተው ጥላቻ አስፈላጊ አይደለም ብዬ የማስበው። ወደ ሩዋንዳ ሄደን እንመልከት ታሪክን እኔ በ1994 በፈረንጆቹ እንደምናውቀው በሩዋንዳ ላይ በቱትሲና ሁቱ በተባሉ ብሔሮች መካከል ከፍተኛ የዘር እልቂት የጭፍጨፋ ተካሂዷል። በመቶ ቀናት ውስጥ በሚያሳዝን ሁኔታ ወደ 800 ሺህ ቱትሲዎችን የፈጀ የዘር ጭፍጨፋ ተካሂዷል። እንደዚህ ትንሽ ቁጥር ደግሞ ያላቸው ማይኖሪቲ የሚባሉት ቱትሲዎች ናቸው። ነገር ግን በታሪክ ቱትሲዎች የተሻለ ነገር ስላገኙ መሰረቱን የጣለችው የጥላቻውን በእርግጥ ቤልጅየም ነች። የቀኝ ግዛት ላይ የነበረችው ቤልጅየም አውቃ ሆን ብላ ለመከፋፈል ማለት ነው ለቱትሲዎች ከፍተኛ እንትን እየሰጠች ትላልቅ እኛ ትልቅ ነን ምናምን ብለው እንዲያስቡ አደረጓቸው ማለት ነው። ሁቶች ደግሞ ትናንሽ ሰዎች እንደሆኑ እንደዛ አይነት ሴታፕ ነው እንግዲህ ተደረገው። በታሪክ ነው ችግራቸው የጀመረው ማለት ነው። ሁቶች ደግሞ ቱትሲዎችን እናንተ መጤዎች ይሏቸው ነበረ። ይህን ደግሞ የሚሉት ለምንድነው? ቱትሲዎች ከኢትዮጵያና ከአካባቢው የሄዱ እዛ መኖር የጀመሩ ሰዎች ናቸው። እና ይሄም ሁቶች ተመሳሳይ ከሁቶች ጋር ተመሳሳይ ቋንቋ፣ ባህል፣ አብዛኛው ነገር ተመሳሳይ ነገር ቢኖራቸውም በቃ አልተመቻቸው። ሁቶች ያሰቡት እነዚህ ቱትሲዎችን በአጠቃላይ ብናጠፋቸው ሰላም ማግኘት እንችላለን ብለው ነው እንትን ያሉት። እና ወደ ተነሳንበት ሀሳብ ስንመለስ ከምንድን ነው የጀመሩት? ከጥላቻ ንግግር። እነዛን ሰዎች በማንቋሸሽ በኢንሴክት ስም በመጥራት ለምሳሌ እናንተ በረሮዎች ብለው ነበር የሚጠሯቸው ቱትሲዎችም ማለት ነው። እነዚህ ሁቶች እናንተ በረሮዎች እያሉ ነው የሚጠሯቸው በሬዲዮቸው ሳይቀር ማለት ነው። እኛ ሚዲያ ላይ ዛሬ እየተደረገ ያለውን ነገር ተመልከቱ። እንግዲህ ማን የእንስሳ ስም ያልተሰጠው ብሔር አለ እንደ ኢትዮጵያ ውስጥ? የሆነ የጥላቻ እንትን ተሰጥቶታል። እና ሁቶች በዚህ ጥላቻቸው ገፍተው መጨረሻ ላይ ቱትሲዎችን ወደ መጨፍጨፍ ነው የገቡት። የተለያዩ የታሪክ አጋጣሚዎች ተፈጥረዋል። ሁሉንም ነገር መዳሰስ አልችልም በዚህ ቪዲዮ፣ ሌላ ቪዲዮ ያዘጋጀው ነው እሱ ላይ ለማስገባት ሞክራለሁ ሁሉንም ነገር። እና ይሄ ጥላቻ ነው ወደ ቁጭት ወደ ብስጭት ተቀይሮ እርስ በርስ እንዲተላለቁ ያደረጋቸው ማለት ነው። እና ሚዲያዎቻቸው ላይ ዛሬ ኢትዮጵያ ሚዲያ ላይ ከዩቲዩበሮች ጀምሮ
ትላልቅ እስከሚባሉ ሚዲያዎች ላይ የምንሰማቸው የጥላቻ መጥፎ ነገሮች በፊት ላይ ሰው አንድ ሰውን እንኳን ለመናገር የሚቀፉ ነገሮች ትላልቅ የሚባሉ ሚዲያዎች ላይ እንኳን እየመጡ እየተመለከተን እና ይሄ ለኢትዮጵያውያን ይጠቅማል በያላስም በፍጹምም ደግሞ ይሄን ኢንተርኔት ላይ ማድረግ ተገቢ አይደለም። ሰዎች ያለቁ ነው፣ ሰዎች እየተጎዱ ነው። እዚ ላይ በተፈጠሩ ንግግሮች ምክንያት ይሄንን የሚሰሙ ሰዎች እየተበሳጩ ያ ብስጭት ያ አንገር የሆነ ቀን በሚፈነዳበት ሰዓት እየተሄደ ያለበት መንገድ ዋጋ ያስከፈለ ነው። የኛ እዚ ላይ ኢንተርኔት ላይ የምናስተላልፈው መጥፎ መልእክት አንዱን ብሄር ተክሳቹ ሌላውን ብሄር የምትናገሩት ነገር ምንም አይነት መልካም የሆነ ጥሩ ነገር አያመጣ። ዛሬ የተፈጠረ ያለው ነገር ከነዚህ ነገሮች የሚመነጭ ነው እና የኔ ሐሳብ ደግሞ ግልጽና ግልጽ ይሄንን እንድል የሚያስገድደኝ አንድ ትልቅ ምክንያት ምንድነው? በኢትዮጵያዊነቴ ማመኔ ነው። በኢትዮጵያን አስተዳደጌ አኗኗሬ ሁሉ ነገሬ ይሄ ነገር መከበር እንዳለበት ስለሚያስተምረኝ ነው። ለምንድነው እኔ ሳድግ ላይክ ሶስት ቋንቋዎችን ያወራው ነው ያደኩትኝ? አማርኛ፣ ጌዲዮኛና ኦሮምኛ የሚባሉ ቋንቋዎችን እያደበላለኩ እንዲያዟዟርኩ ነው ያደኩትኝ እና ይሄ አስተዳደጌም በውስጤ የኢትዮጵያዊነትን ነገር እንዳስበው እንዳከብረው በእኛ ልዩነት ውስጥ አንድነት እንዳለ ነው ያስተማረኝ ማለት ነው። ሁለተኛ ደግሞ በተማርኩባቸው ትምህርት ቤቶች በተለይም የመጀመሪያ ዲግሪ በአዲስ አበባ ዩኒቨርሲቲ ነው የተማርኩትኝ። እዛ ሰማር ከተለያየ አካባቢ የመጡ ሰዎች ነበሩ። አንድ ክፍል ውስጥ አንድ ዶርም ውስጥ 10 ሰዎች ሆነን ነበር ምንኖረውና አሁን ላይ የምትሰሙት የብሄር ምናምን እንደዚህ ድንጋይ ሲወራወሩ ኔቨር በፍጹም በእኛ ግቢ ውስጥ አይደለም በኔ በምኖርበት ዶርም ውስጥ በትምህርት ቤት ውስጥም ተፈጥሮ ያቀመ እኔ በነበርኩበት ትምህርት ቤት ውስጥ ማለት ነው። ከተለያየ አካባቢ ነው ምራብ ከመስራ ከደቡብ ከሰሜን ከሁሉም ጋር ነው የመጣው። ብዙ ነገር አውርተናል። ኢቨን በዛን ወቅት አንድ ከኤርትራ የመጣ ልጅ ነበርና ፋርማሲ የሚማር የእሱን እንኳን ያኔ ነው ስለ ኤርትራ ሞር ምናምን የሰማሁት ያወቅኩት። ፊዚካሊም ኤርትራዊም ፊዚካሊ ያውቄ ብዙ ነገር ያወራሁትም ያኔ ነው። እና ሌላው ደግሞ ከዛም በኋላ የስራ ህይወቴ ነው። የስራ ህይወት ላይ ያሳለፍኩት ኮምቦልቻ፣ የፍቅር አገር ኮምቦልቻ፣ ወሎ ገራገሩ ምን ይታወቃል አባዬ። አሪቡ ነው፣ ብላ ነው፣ ጠጣ ነው፣ እንዝናና ነው። ምን ታያለ ኮምቦልቻ ላይ? ኧረ በስመ አብ! እንደዚህ አይነት ቦታ ኖረን እንዴት ነው ውስጣችን ጥላቻ የሚያድረው አባዬ? በዚህ ጋር ትግራይ አለ፣ በዚህ ጋር አማራ አለ፣ በዚህ ጋር ደግሞ ፈታ ፈታ ነው። በቃ ምንም ነገር ያየነው ነገር የለም። እና አይ ዶንት ኖ እኔ እንዴት አንዳንድ ሰዎች ነገሮችን የሚያዩት እነሱ በኖሩበት ስኬል ነው ብዬ ነው ማስበው። እና እንደዚህ አይነት ማህበረሰብ ውስጥ ከዛም በኋላ ደግሞ ወለጋም ኖር ያለው የሆነ ያክል ወለጋ ውስጥም ለስራ ሄጄ አሳልፍ ያለው እና እዛም የተመለከትኩት ነገር ሰው እዛ ስትሄድ አማርኛ ራሱ ብታወራ አለቀል ምናምን እያሉ ብዙዎች ነን። ኦሮምኛ የማይችሉ ሰዎችም አንድ ላይ ነው ይሄር ነው። እና ጥሩ ጊዜ ነው ያሳለፍ ነው። አማርኛማ ኦሮምኛ የማይችሉትም ሰዎች አልተሳቀቁም። እና ስራ ቦታ አካባቢ ከመሆኑ አንጻር የሱካር ፋብሪካ ከመሆኑ አንጻር እንደዚህ አይነት ላይፍ ነው። እና ማንን ነው ስደብ መትለኝ ነው? በሰሜን በደቡብ በምስራቅ በምዕራብ ያለው የትኛውን ነው የምሰድብለ? የትኛውን ነው የምሰድብለ? አለ ተስፍሽ ራሱ። ኧረ በስመ አብ! ኧረ ናዝሬት አካባቢም ኖረናል የሆነ ያክል፣ ከዛ ደግሞ ሐዋሳም ምናምን እንደዚህ እያለን ወደ ባህር ዳር ወደ ጎንደርም ደግሞ ጎብኝተናል፣ አይተናል። ኢትዮጵያን ከምስራቅ ከምዕራብ ሰሜን ደቡቧን አይተናል። እንግዲህ እንዳቅማችን እና ኢትዮጵያዊነቴን እንደወደው ያደረገኝ በልዩነት ውስጥ ያለችዋን ኢትዮጵያ እንዳከብራት እንደወዳት የሚያረገኝ ነገር ነው እንጂ ሌላውን ማናነቅበት ነገር እኔ አይታየኝም። እዚህ ከመጣው በኋላ እንግዲህ ከሀገር ከወጣውን በኋላ በጣም የብዙ ሀገር ዜጎችን ሰዎች አግኝቻለሁ። የጣሊያን ያው ያሉት ናቸው፣ ስፔን፣ ባንግላዴሽ፣ ካዛኪስታን፣ ኢራን፣ ከህንድ፣ ከታይላንድ፣ ከጀርመን፣ ከአውሮፓ በአጠቃላይ ከአሜሪካ ከተለያዩ ሰዎች ጋር ተገናኝቻለሁ እዚህ ከመጣውን በኋላ እና የቱን ትቼ ልበልሽ የሚለውን በዛ ዘፈን ጨርሰው። እንግዲህ አሁን ምኖርበት ሁኔታ ጣሊያንኛ እየሰማው
ብራዚል ከፖርቹጋልኛ ያዳመጥኩ እና ስፓኒሽ እየሰማን ነው በቃ እንዴ እንዴ ያረገን ነው እንግሊዘኛ የለፈለፈን ይሄ ሁላ ነገር ማለት እነዚህን ቋንቋዎች ሁሉ ይችላል ማለት አይደለም ጣሊያንኛ ነው እንትን ምለው የሆነ ያክል መጣቀመው ከእንግሊዘኛ ውጪ እና እነዚህ ነገሮች ሁሉ ደግሞ ሰው መሆኔን እንደወደው ነው የሚያረጉኝ ሰውነት ምን ያክል ደግሞ ትልቅ ውብ እንደሆነ ነው የሚያሳዩኝ እና እነዚህን ሰዎች እነ ወይዘሮ እነ መናመን እና አጅሪትን እየጠቀስኩ ምነግራችሁ ነገር በመሳሌ ስለሚገባ ለማስረዳትም ቀላል ስለሚሆን ነው እንጂ ይሄን እኮ ውስብስብ የሆነውን ሐሳብ ማንሳት ከባድ አይደለም ለኔና እንደዛ ለማለት ነው እንጂ እነዚህን ሰዎች አንቋሸሽ ወይ ደግሞ ወቀሽ ጀግና ነኝ አሽሩካ መናመን ሚል እንደዛ አይነት ሜንታሊቲ የለኝም እንደዛ አይነት አመለካከት የለኝም መሰረታዊ ሐሳቤ ይሄ ነው ጥላቻ ተገቢ አይደለም ነው ነገ ኢትዮጵያ ትልቅ እንድትሆን ማለት አንድ እንድትሆን በልዩነት ውስጥ ያለችው ኢትዮጵያ ውብ ናት ምናምን ብለን ምንኩራራበት ነገር ሁሉ ሊቀጥል የሚችለው እነዚህ ነገሮች ሲኖሩ ነው ብዬ ነው ማስበው እና ወይዘሮ ማኛው ሌላ ደግሞ ያነሳቸው ነገር እናንተን አጋተማክሮ እንደዚህ አድርጎ አሽሩካ ሊያጠፋኝ እንደዚህ ሆኖ እንደዚህ ማሰበም ራሱ እኔ አንተን የማስጠፋት አቅም እንዳለኝ ማወቀ አንድ ነጥብ ያዘልኝ ሁለተኛ ግን ሐሰትና የማይረባ ነገር ነው ያነሳው ምክንያቱም እነዛ ልጆች መጀመሪያ ዩቲዩብ ተፍተፍ ማለት ሲጀምሩ የነሱን ቪዲዮዎች እየወሰደ በራሳቸው ስም በነሱ የስም የተጠቀመ ሌላ ቻናሎች በመክፈት እንትን በማለት እንደዛ አይነት ነገር ሲሰራ ነበር የሚል ነገር ስላለ እና እንዴት አድርገን ነው የኛን ተመሳሳይ ቻናል የከፈቱ ሰዎችን ማጥፋት የምንችለው የሚል ነገር ስለጠየቁኝ ያንን ነገር ነው ያስረዳዋቸው እና በዛ ሰዓት እሱ ከሆነ የከፈተው እንግዲህ እንዲያውም እሱ ሊያዘጉብኝ ነው ያለው ሳይሆን የተፈጠረው ነገር ተቃራኒው እሱ የነሱን ስም ለማጥፋት የተለያዩ ቻናሎችን በመክፈት ሌላ ነገር ለመስራት የነሱን ያልፈለጉትን ነገር ለመጫን ይሆን አይ ዶንት ኖ ምን አስቦ እንደነበረ እንደዛ አይነት ነገር ነው እንዲያውም ሊሆን የነበረው ነው እንጂ እኔ እንደዚህ ላጠፋ እንደዚህ ግን ተለቆ ነገር ምንድነው እኔ እዚህ ላይ ሆኜ አንተን የማጥፋት አቅም እንዳለኝ ራሱ ማወቀ በቂ ነው አይሻል እና ምርቶች የተለቁን ሰል በማገየት ሀገራችን ወደ አላስፈላጊ ነገር ውስጥ እንዳትገባ የራሳችንን ነገር እንወጣ ነው እና ወደ ተካታዮች ይቅርታ እንደዚህ አይነት ነገር በፍጹም ካሁን በኋላ እንደዚህ አይነት የወረደ ነገር ውስጥ የሚሳተፉ ሰዎችን ይያል መጣም እነዚህ ሰዎችም ስም ከዛሬ በኋላ ከቻናሌ ላይ ስማቸው ማይነሳ የተወገዘ ነው አልኳችሁ ላሊናችሁ ቆማችሁ ሰዎች መቼስ እኔም እዚም ያነንም ሳላዳላ ያቀረብኩት ነገር እንደሆነ ታቃላችሁ ታያላችሁ ችግሩ ምንድነው አንድ ሰው ኢትዮጵያዊነትን አምናለው ያለ ሌላው ግን ሲሰደብ ደስ የሚለው ሰው አለ እና ራስን እንዳትሰደብ ከፈለከ ግን ሌላውንም ሰው አትስደብ ነው የኔ አመለካከት ይመቻችሁ ጫጭ ስላደረጋችሁ ታላችሁ ከልብ አመሰግናለሁ ባላችሁ በሰላምና ፍቅር ይሁንላችሁ